ይህ የአዲስ 1879 የግርጌ ማስታወሻ ነው። ታህሳስ 8 ቀን 1919 ዓመተ ምህረት ወደ ውጭ አገር ለትምህርት የሚሄዱ 21 ተማሪዎች ሲሰናበቱ ልዑል አልጋ ወራሽ ተፈሪ መኮንን ተማሪዎቹን እንዲህ በማለት የምክር ቃል ሰጧቸው። ልጆቹም ፊት ለፊታቸው ቆመው አንገታቸውን ቀና አድርገው የልዑል ተፈሪ መኮንን ቃል አደመጡ። እንዲህም አሏቸው፣ እንደምታውቁት ብዙ ሚሊዮን ሕዝብ አለበት ከሚባለው አገራችን ውስጥ ለብዙ ልጆች የሚበቃ የቋንቋና የጥበብ ተማሪ ቤት የለንም። ነገር ግን በቆሙት ተማሪ ቤቶች ከሺህ የሚበልጡ ተማሪዎች አይታጡም። ይኸውም ማነሱ አያስደንቅም። በእግዚአብሔር ቸርነት እየሰፋ እንዲሄድ ተስፋለን። አሁን እንደምትሄዱ እንደናንተም ወደ አውሮፓ መላክ ከጀመርን 5ና 6 ዓመት ያህል ሆኗል። ከዚህ ቀደም በሄዱት ልጆች ሁሉ ክፉ ስም አልሰማንምና እናንተም አንድነት ኃይል ነው፣ መለያየት ጉዳት ነው የተባለውን ሳትዘነጉ የኢትዮጵያን ስም በማክበርና በማመስገን በሚገባ ትሕትና ተግታችሁ ተማሩ። እናንተ ግን ክፉ ብትሰሩ እናንተ ብቻ ተሰድባችሁ አትቀሩም፣ ለአገር ስድብ ትሆናላችሁ እንጂ። በተማራችሁትም ፍሬ አገራችሁን እንድትረዱ መርጠን ሰደናችኋልና ብትማሩ ጠባያችሁ ያማረ ቢሆን ግን ለራሳችሁና ለአገራችሁ ክብር ሆናችሁ የእኛንም ተስፋ ደስ ታሰኙታላችሁ። በውጭ ሰዎች ዘንድ እነዚህ የምናያቸው ጥቂቶች እንደዚህ ያለ አእምሮና ጠባይ ያላቸው ከሆኑ ሌሎችም ብዙ ልጆች መጥተውልን ባስተማርን ብለው እንዲመኝ ሆናችሁ መገኘት ነው። ከዚህም በቀር የምነግራችሁ በሄዳችሁበት በውጭ አገር ሳላችሁ የአገራችሁን ንባብ፣ ጽፈት፣ ትምህርት እንዳትዘነጉ። ለዚህም የሚረዳችሁ ካሳተምናቸው መጻሕፍቶች ከየአይነቱ እሰጣችኋለሁና በትጋት እየተመለከታችሁ እንድትጠቀሙበት አደራላችኋለሁ። ደግሞ ከእናንተ ከመካከላችሁ በእውቀት በጠባይ የሚበልጣችሁን ሰው ለራሱ ጥፋቱ አይታወቀውምና ነውራችሁን እየተመለከቱ የሚመክሯችሁ 3 ሰዎች ብትመርጡ ይኸውም ለእናንተ ደህንነት ይሆናል። ለማትሞተው ኢትዮጵያ በሰላም ተመልሳችሁ ረዳት እንድትሆኗት እግዚአብሔርን እንለምንላችኋለን። ደህና ሰንብቱ ብለው ልጆቹን ተሰናበቱ። ልጆቹም ልዑል አልጋ ወራሽ ተፈሪ መኮንንን እጅ እየነሱ ተምረን ሀገራችን ላይ ለውጥ እናመጣለን ብለው ቃል በመግባት ወደሚሄዱበት አገር የተሰጣቸውን መጽሐፍ ይዘው ጉዞ አደረጉ። አዲስ 1879ም ታሪኩን እንዲህ ያቀረበው። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በወዳጅነት በቤተሰብነት አብረን እንዝለቅ። ከልብ እናመሰግናለን። ይኸው እጅ ነስተናል፣ እናመሰግናለን ብለናል። አዲስ 1879